በትግራይ በነበረው ጦርነትና በተፈጥሮ እንዲሁም በሰው ሰራሽ ረሃብ ምክንያት የበርካታ ሰዎችና እንስሳት ህይወት እየረገፈ ይገኛል። በተለይ አሁን ላይ በዝናብ እጥረትና ድርቅ በወለደው ረሃብ ምክንያት በርካቶች እየሞቱና በርካቶች ደግሞ ለከፍተኛ ረሃብ ተጋልጠው ይገኛሉ። በትግራይ ለተከሰተው ረሃብ ችግሩን በዘላቂነት ለመፍታት ጥረት እየተደረገ ቢገኝም እስካሁን ግን መቀልበስ አልተቻለም። በተለያዩ ሀገራት የሚገኙ የትግራይ ተወላጅ ዲያስፖራዎች በትግራይ በረሃብ ምክንያት እየረገፈ ያለውን ህይወት ለመታደግ በተለያዩ ግዛት ድጋፍ እያደረጉም ቆይተዋል። አሁን ላይም አንድ በእስራኤል የሚኖሩ መልእክት በማሆይ ጸጋ በኩል በጭላ አብርገሌ በረሃብ ለሚሰቃዩ ወገኖች ድጋፍ አድርገዋል። እነዚህ ህይወት ለማዳን ብለው ከ400 ሺህ በላይ የሚጨርስ የፊኖ ዱቄት፣ የባለውንጋ፣ የአደንጓሬ፣ የጨው፣ የብስኩት፣ የዘይት የተለያየ እገዛ በማድረግ እዚህ ላለው በህይወት እንዲቆይ ለማድረግ ነው እገዛ ያደረጉልኝ። እኛ አባት አግኝቶ ብቻ ሳይሆን በቃ ለእኔ ቅርብኝ ያለኝም በማለት ለነዚህ ህዝብ አበርገለ እዚህ አካባቢ ለሚገኙ ለማዳን ብለው ነው የላኩልን እና ለተደረገልን ድጋፍን ደግሞ ለእኛ አባት እናመሰግናለን። አሁን ብቻ አይደለም ለዚህ ለትካላችን አብያዲ ለሚገኘው ደግሞ ከ600 ሺህ በላይ ገዛ አድርገውልናል ለምግብ እና በዚህ ምክንያት ነው እዚህ የምታያቸው አረጋውያን፣ ነፍሰ ጡሮች፣ በሽታ ያለባቸው መሄድ ያልቻሉ በረብ ምክንያት። ድጋፍ የተደረገላቸው የጭላ አብርገሌ ወረዳ ነዋሪዎች በበኩላቸው ለተደረገላቸው ድጋፍ በማመስገን በዝናብ እጥረት በተከሰተው ድርቅ ተከትሎ ባጋጠመው ረሃብ ምክንያት በርካታ ሰዎች እንደሞቱባቸውና ለከፍተኛ ረሃብ ተጋልጦ እንደሚገኙም ገልጸዋል። ህማም እንዲሁ ከውደማይ ረሃብ አለ፣ በሽታ አለ። ባለፉት ወራቶች ያለን አቅም ተጠቅመን ብንዘራም በዝናብ እጥረት ምክንያት ሳይበቅል ቀርቷል። ስለዚህ በከፍተኛ ረሃብ ላይ ነው የምንገኘው። ለተደረገልን ድጋፍ ማመስገን ወዳለሁ። ማሆይ ጸጋ ግርማይ አበርገሌ ድረስ መታ ስለረዳችን ከልብ እናመሰግናለን። እሷን የሚያግዙም ይበርክትላቸው። ዛዓድ እዚ ቀደም ያው ሰስተፋሰስ እክሊ አቱ ነይሩ ያው ማዓርጠስ ምን ይርዋ። ይህ አካባቢ ከዚህ ቀደም በማምረት የሚታወቅ ነበር። አሁን ግን በድርቁ ምክንያት ምንም የለም። ሁሉም በከፍተኛ ችግር ነው ያለው። እማሆይ ጸጋ ግርማይ ለዛሬ ደርሳልናለች። ለዚህም ልትመሰገን ይገባል። እውነት ለመናገር እኔ በጣም ርቦኝ ነበር። ልጆቼም ከእናታቸው ጋር ቁርስ ስጭኝ የለም ሲባሉ ያለቅሳሉ። አሁን ግን ማደሪያም ቢሆን አግኝተናል። እሷን የሚያግዙም ፈጣሪ ይስጣቸው። ግን ብፍላይ ድማና ከዚ ሕብረተሰብ አብል የሆነ ሓደጋ ትንጠጥ ይለኛ አሁን ህብረተሰባችን በከፍተኛ ችግር ውስጥ ነው የሚገኘው። በተለይ አረጋውያንና ህጻናት እዚህ እንደምታዩቸው ናቸው። በእነዚህ ልክም ቤት የተኙ በርካቶች ናቸው። ለተደረገልን ድጋፍ በጣም እናመሰግናለን። እማሆይ ጸጋ ግርማይ ደግሞ እዚህ ድረስ እየመጣች ስለምትረዳን ምስጋና ይገባታል። ነዋሪዎቹ አክለውም በረሃብ ምክንያት ለሞትና ለበሽታ ተጋልጦ እንደሚገኙ በመግለጽ ካለንበት ችግር ተላቀን ወደ ቀድሞ ህይወታችን እንድንመለስ መንግስት፣ ዓለም አቀፍ ለጋሽ ድርጅቶችና ሌሎች የሚመለከታቸው አካላት አስቸኳይ ድጋፍ ሊያደርጉልን ይገባል ሲሉ መልእክታቸውን አስተላልፈዋል። አብ ደገ ዘሎ ይኹኖ ዓሉ ዘሎ በውስጥ ይሁን በውጭ ሀገራት የሚገኙ ለጋሽ ድርጅቶችና ዲያስፖራዎች ያለንበት ችግር ተረድተው ድጋፍ እንዲያደርጉልን በዚህ አጋጣሚ መልእክቴን አስተላልፋለሁ። አንደኛ ቶሎ እርዳታ እንዲመጣላቸው፣ ምክንያቱ እነዚህ ባለውለታዎች የነበሩ ናቸው። ለሁለት ዓመት ለሶስት ዓመት እህል የሚያስቀምጡ የነበሩ ናቸው። አበርገሌ ማለት ሁለት ሶስት ዓመት ለመብላት ይትረፍና ለሚመጣው ትውልድ ለተስካር ለሰርግ እያለ ለሁለት ለሶስት ዓመት የሚያስቀምጥ የነበረ ነው ህዝቡ የምታየ ማለት ነው። አሁን ቶሎ አፋጣኝ እርዳታ እንዲመጣለብ መንግስት ትኩረት እንዲያደርግለት የተቻለው ደግሞ የሚቻለው ባለ ሀብት ያለ ደግሞ ተባብረው እነዚህ አበርገሌ ያሉትን በህይወት እንድናደር። ፀሐያማ ነው፣ ራቡ አለ፣ የውሃ ጥማት አለ፣ እርዛቱ አለ፣ ተደራረባቸው፣ ጨለመባቸውና ሁላችን ተጋግዘን እንድናድናቸው ነው የምማጸነው ነው።